መላኩዬ መላኩ መላኩ ልጄን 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 መላኩን መላኩ ልጄን ልጄን መላኩን መላኩ ልጄን ልጄን ስነቃ ያለሁት ሶፋ ላይ ነው። መላው ቤተሰብ ይላቀሳል። የሆነውን ነገር እንደገና ሳስታውስ አበድ። መሌ ለኔ ህይወቴ ነበር። ሁሉ ነገሬ፣ ማንነቴ፣ እኔነቴ፣ ሁሉ ነገሬ ነበር። ካለሱ መኖር አልችልም። ካለሱ ሙሉ አልሆንም። በቃ ቃላት አጠረኝ። ምን ብዬ ልናገር? ምን ልሆን? አቤት ቃጠሎ፣ አቤት ነደድኩ። ልቤ ክፉኛ ተሰበረ። መላኩ መላኩ እቤትም ሰሙ፣ ደነገጡ፣ በጣም አዘኑ። ለምን በእኔ ላይ ለምን አልኩኝ። የልጅነት ፍቅሬ መሌን ተነጠቅኩ። ከዛ በኋላ ምንም መናገር አልቻልኩም። በቃ ተዘጋሁ። የቀብር ቀንም መሌን አፈር አላለብስም ብዬ ቀረሁ። እሱ ላይ ድንጋይ ለመጫን አቅም አልነበረኝም። ጨካኝ አይደለሁማ። ህይወት በጣም አስጠላኝ። ማንም ሰው እኔን ለማጽናናት አቅም አልነበረውም። ትምህርት ቤትም ቀረሁ። ቤተሰቦችን በቃ በእኔ መጎዳት በጣም አዘኑ። ሀዘን አኮራመተኝ። ባዶነት ተሰማኝ። በቃ ትዝታዎች እየመጡ ያስለቅሱኛል። ሁሉ ነገር ከፊቴ ድቅን ብሎ ይታየኛል። ፈጽሞ ልረሳው አልቻልኩም። ዝምታ አበዛሁ። እህል ሁሉ አስበላኝ። ምንም ነገር መቅመስ አልፈልግም ነበር። በኋላ ግን በቃ በቤተሰቦች የሚገዛ በራሴም ውሳኔ ሳልወድ በግዴ መጽናናትን ተለማመዱ። መላኩዬ ወይ ፈለኝ ታላ ለምን እንዴ ማታን ነው አንተ ደግሞ ትብራለህ? ለምንድን ነው የምታይ? ሰላም የት ነው ካለ ልጅ ሞት እንኳን በያልጭ ግን ሁሉም ነገር በልቤ ያለ መቼም ልረሳው እንደማልችል አወቅኩ። መሲም እኔን ስታይ እሱን ስለምታስታውስ በጣም ተጎዳች። የነበራት ብቸኛ ልጅም ነበር።